የገዛ እናትና አባቷ ልጅ ከሆነው ወንድሟን በዚህ ድሚዋ ልጅን ይታቀፈችው። ወንድሟ በረከት በሃያዎቹ ድሜ ክልል ውስጥ የሚገኝ ወጣት ሲሆን ከገዛህቱ ጋር ባልንም ሆነ ሃይማኖትን እንዲሁም ተፈጥሮን የሚጣረስ ሥራን ሲሰራ ምንም ሳይሰማው ነበር። የተፈጸመውም ድርጊትን ሕግም አጥብቆ የሚቃወመው ቢሆንም ትሕትና ለፖሊስ በሰጠችው ቃል ግን ራሷ ወዳና ፈቅዳ የፈጸመችው እንጂ ወንድሟ በረከት እንዳላስገድዳት ከመርማሪ ፖሊስ የቀረበላትን የእውነታ ቃሏን ሰጠች። ሆኖም ትሕትና በርካታ ጊዜ በተደጋጋሚ ለተለያዩ መርማሪዎች የሰጠችው ቃል ተመሳሳይ ብቻ ሳይሆን ፍጹም አንድ አይነት ነው። ትሕትና ከወንድሟም ጋር ወንድምና እህት መሆናቸውን እንዲረሱት ዋና ምክንያቱ በዚህ ክፍል ቤት መኖራቸውና በዚህች አልጋ ላይ አብረው ማደራቸው ነው። ተፈጥሯዊ እውነታውን በራሳቸው መንገድ ሽረው እንደ ባልና ሚስት ሆኖ ለመኖር የበቁት ከምንም በላይ ደግሞ እንዲህ አይነት የተሳሳተ መንገድ ውስጥ ሊገቡ የቻሉት ማንም የሚቆጣጠራቸውም ሆነ ስህተት አራሜ ካጠገባቸው ስላልነበረ ነው። እህትና ወንድም ልጅ ከመውለዳቸው በፊት በዚች አራት በአራት ቤት ውስጥ ሲኖሩ በድብቅ የሚያደርጉት ነውር አልታወቀም ነበር። የደበቁት ሚስጥር ግን የተጋለጠው ትሕትና በመጸነሷ ሲሆን ጽንሱንም ለማቋረጥ ብታስብም ሁኔታዎች ሳይሳኩላት ቀሩ። ይህ ለሁለት ዓመታት ሚስጥሩን የቆየው የእህትና የወንድም ድብቅ ግንኙነት ልጅን የፈጠረ ሲሆን እንዴት ለሰሚ የሚከብደው ታሪክ በአደባባይ ወጥቶ ሊጋለጥ ቻለ? ፖሊስስ በዚህ አሳፋሪ ወንጀል ታሪክ ማንን ተጠያቂ አደረገ? በገዛ ፍቃዴ ነው ከወንድሜ የወለድኩት የምትለው የ17 ዓመቷን ትሕትናን ወይስ በ17 ዓመቷ የእናትና የአባቱ ልጅ የሆነችውን እህቱን ያስወለደውን ወጣት በረከት የሚለውን ለፍርድ አጣብቂኝ ነገር ውስጥ የተገባበትን የወንጀል ታሪክ ይከታተሉ እያለም ጋብዘናል። የበረከትና የትሕትና አባት አቶ ግርማ በግብርና ሙያ ላይ ተሰማርተው ራሳቸውና ቤተሰቦቻቸውን የሚያስተዳድሩ አባወራ ሲሆን ምንም እንኳን እሳቸው የዕለት ተግባራቸውን በግብርና ቢያሳልፉም ልጆቻቸው ተምረው ለወግ ለማዕረግ እንዲበቁላቸው ስለሚሹ በመማር ያምናሉ። አቶ ግርማ ምንም እንኳን እሳቸው በትምህርት ሳይሳካላቸው ቀርቶ ያሰቡበት ቦታ ለመድረስ ለመማር ባለመቻላቸው የሚቆጩ ቢሆንም ልጆቻቸውን አስተምረው በራሳቸው ያጡትን በልጆቻቸው እንዲካሱ ልጆቻቸውን ለማስተማር ቆርጠው ተነስተዋል። ሆኖም የመጀመሪያ ልጃቸውን በረከት የ12ኛ ክፍል አገር አቀፍ ማጠቃለያ ፈተና ተፈትኖ ሲያበቃ ውጤቱ ግን በመንግሥት ዩኒቨርሲቲ ሊያስገባው አልቻለም። ታዲያ አቶ ግርማ ጊዜ ሳያጠፉ ወደ አዲስ አበባ ሄዶ የግል ኮሌጅ በዲግሪ ፕሮግራም እንዲማር ሁኔታዎችን ካመቻቹ በኋላ በሰዎች ምክር አማካኝነት ብቻውን እንዳይሆን በሚል እሳቤ ታናሽ እህቱን ማለትም ለቤቱ ሁለተኛ ልጅ የሆነችውን ትሕትናን ከሱ ጋር አብራ እንድትሄድ ሲያደርጉ ከትሎ የሚመጣውን ጉድ አልገመቱም ነበር። ሆኖም አቶ ግርማ ይህን ውሳኔ ሲወስኑ የአብራ ክፋ የሆኑት ልጆቻቸው ለትልቅ ቁም ነገር እንዲበቁ ነበር። በመሆኑ ልጆቻቸውን ከመላካቸው በፊት ልጅነት አዘናግቷቸው ከሄዱበት ዓላማ እንዳይሰናከሉ በማለት የአባትነት ምክርን ተራ በተራ ለግሷቸው በተለይ በረከት ከትሕትና ዕድሜው ከፍ በማለቱ እህቱ ትሕትናን ከብዙ ነገር እንዲጠብቃት ከባድ ኃላፊነትን ጭነውበት ኋላም እህትና ወንድምየው ዘመድ አዝማድ ተሰናብተው ሲሄዱ አቶ ግርማ ስለሚሄዱበት ዓላማ ቃል አስገብተው ነበር የሸኙቸው። Thank you.
ባልተገባ ቅርበት ምክንያት የተፈጥሮ ህግን ሽረውና ስጋዊ ዝምድናን ወደ ጎን ትተው እንደ ባልና ሚስት በፍቅር ተጣምረው አደጉ። ስጋዊ ዝምድናቸው ወደ ጾታዊ ፍቅር የተቀየረባቸው በረከትና እህቱ ትህትና በዚህ ቤት ውስጥ የሚያከናውኑት ድርጊት ማንም የገመተ የለም። ሁለቱም ከልካይ በሌለበት ቤት ፍቅረኛ ብቻ ሳይሆን ህጋዊ ባልና ሚስት እስኪመስሉ ድረስ አብሮነት ነው። ሆኖም በረከት ከትምህርት ቤት በኋላ ትህትናን እንደ እህት ሳይሆን እንደ ፍቅረኛው ናፍቆ ወደ ቤት በፍጥነት ሲመጣ ትህትና ምልክ እንደ በረከት የእናት አባት ልጅ መሆኑን እርስታ በሰውታዊ ፍቅር ናፍቃው ቤት ደርሳ እስከምታገኘው ልቧ ቆምቷል። በመሆኑ በማል ያለው ፍቅር ጎልብቶ ሁለቱም አንድ ሰው እስኪመስሉ ተጣምሮ ይህ ጉድ በፍጹም ይፈጠራል ብሎ የማያስበው አባት በበኩሉ ልጁ በረከት ከፍተኛ እምነት ስላለውና ታናሽ እህቱን አደራ በማለቱ ልጁ በረከት አደራውን ይወጣል የሚል ሙሉ በሙሉ እምነት አለው። ነገር ግን የአባቱ አደራ ለህሊናው ሳይከብደው አደራ የተሰጠችውን እህቱን ተኩላ ከሆኑ ሰዎች ከለላ ሆኖላት መጠበቅ ሲገባው ራሱ የወንድምነት መንገዱን ቀይሮ ባሎና አካሄድ እንድትጓዝ አደረጋት። አባት የራሳቸውን ቤት አጉድለው የቻሉትን ሁሉ አድርገው እንዲማሩ ጥረት እያደረጉ ቢሆንም እህትና ወንድም ግን ማንንም ሳያፉና ሳይፈሩ በድፍረት ፍቅራቸውን ለሁለት ዓመት ያህል ምርመራ እንድታደርግ በማለት ወደ ጤና ተቋም ይዟት ሄደ። ማስመርመራ ሰዓት የፈራው ነገር ደርሶ እህቱ ትህትና መጸነሷን አረጋግጠ ያኔ ባለማሰብም ሆነ ባለማስተዋል በስሜት ብቻ ሆኖ ከገዛ እህቱ ጋር በፍቅር ሲቀልጥ የነበረው በረከት አሁን በተፈጠረበት ድንገተኛ ነገር ደንግጦ መተንፈስ አቅቶታል። ሁለቱም ምን ማድረግ እንዳለባቸው ግራ ተጋብተዋል። እነዚህ ለትምህርት ብለው ከቤተሰቦቻቸው ጉያ ወጥተው የመጡት እህትና ወንድሟ በሰው አገር ላይ ሆነው መውጫ ቀዳዳ ጠፍቶባቸው ከገቡበት ማጥ የሚያወጣቸው ሰው እየፈለጉ ነው። በገዛ ፈቃዳቸው በእንደዚህ አይነት ችግር ውስጥ የገቡት በረከትና ትህትና ቀን ከሌት ቢያስቡም ምንም መፍትሄ አጡ። በስተመጨረሻ የነበራቸው የመፍትሄ ሐሳብ በሕገ ወጥ መንገድ ጽንሱን እንዲቋረጥ ማድረግ ነበር። ምንም እንኳን በዚህ ውሳኔ ላይ ሁለቱ እስማምቶ የነበረ ቢሆንም ነገር ግን ላሰቡት ዓላማ እገዛ የሆናቸው ዘንድ ገንዘብ እጃቸው ላይ ባለመኖሩ ያሰቡትን የጽንስ ማቋረጥ ሐሳብ እንዳያደርጉ ተቸገሩ። በዚህ ውጥረት ውስጥ የገቡት በረከትና ትህትና አባታቸው ገንዘብ ለማግኘት በውሸት ምክንያት ቢደረድሩም አባታቸው ግን እነሱ የቤት ኪራይና የትምህርት ቤት ክፍያ ወጪ ሌላ የሚበጅተው አቅም አለመኖሩን አስረግጦ ይነግራቸውና ስልኩን ይዘጋል። በኋላም ለገቡበት ችግር መፍትሄ የሚፈልጉት በረከትና ትህትና ሐሳብ እያወጡና እያወረዱ እያለ በድንገት የአባታቸው ዘመድ የሆነችውን ለምለም በአጋጣሚ ለተጠይቃቸው በመጣች ጊዜ አንድ ምክንያት ፈጥረው ገንዘብ እንድታበድራቸው በጠየቋት ሰዓት ምንም ገንዘብ በእጇ ላይ እንደሌላት ትነግራቸዋለች። ምን ማድረግ እንዳለባቸው ግራ የተጋቡት በረከትና ትህትና ገንዘብ እናገኛለን ብለው የተጓዙበት መንገድ ሁሉ ሳይሳካላቸው በመቅረቱ ሁለቱም ምጥ ውስጥ ገብተዋል። በተለይ በረከት በሰራው ሥራ ጭንቅላቱን እየወቀሰ ከራሱ ጋር ማውራት ጀመረ።
በመጨረሻም ወላጅ አባታቸው ለቤት ኪራይ ብለው የሚልኩትን ገንዘብ አጠራቅመው ያሰቡትን ጽንስ የማቋረጥ ተግባር ለማድረግ የቤት አከራያቸው ለትንሽ ወራት የቤት ኪራይ እንዲተውላቸው ቢያማክሩም መተዳደሪያቸው በእሱ ብቻ መሆኑን ገልጸውላቸው ይህን ሐሳብ በድጋሜ እንዳያነሱ አስረግጠው ነግረው ዝም አስባሏቸው። ሆኖም የኋላ ኋላ በረከት ይህን ጭንቀት መሸከም ስላልቻለ ከወላጆቹ ባደራ የተሰጠችውን ታናሽ እህቱ በእነዚህ አይነት መልኩ እንዳለች ጥሏት ራሱን ከሷ ሰወረ። ለወንድሟን መምጣት በጉጉት የምትጠብቀው እህቱ ትህትና በወንድሟ